مهلا درس كنات اللوت تلاهم انجسكشن او ماي جونس جنانتا نزيسا ووش هينم فوتون داوت وين ماتفونا غران داي ورابلا كمان النت وين مدرك كليل لبنى غرتكوت باتاكا كلاليت ملاك جسم يولى جسان واندوكت كلاليت هينم ملاك جسم ولا دكتور ابي نوبل ها تلاقي جات عمل فتاري كالا كاتاي سبات سمنت عمتات بوهالا منصور مستر بريزيدنت بلاش عندما تتعرين ارغتان يعني باند لاليت اولاد سوسبوتو دولار ميساراسو ناتي يمنون شال كبيت ما يوطام وغير منو كبيت يوطام لايت كاللو انترنت كاللو امي بلا نگر كاللا كوچ بلانو امي عدرو بانگرات شلا امي ما بينيون جيفت متو پرسنت بمي بال درجة كراس امي چام ريس اوتا بمسا تاولي every single day minimum كأندشي اسكا سوستي شبر موبايل كارد يدل كونومي. يناتو نجري ميات ابسو ماتوبر امس ماتوبر اسكاستر شبر شلماتا. اغات عمي هونو من دارجلت فالغالا يستيكو University تامروش او رسوس راه يفتالجنا برنا سلسون برميا وران لجند مو هي لعب يا يوبر. بغات عمي اني من اوفراس كميشن بر يالو بتن هوتيل اوكو اني غير متاسو استر شبر تشلمي نو بي نجر نبر. اندل هونو لجو بوتاونم سلمياك اباتو سلون ميا وراو. ناتنا باتين عجن يالو ناتين عجن شي يكرتا تايكا تالو نسكا يم كاتشونا كرا نسكا تامل كبار نوغن ادرغو سلام أنا استلنا ودته ملكاتو تشين عندك ناتشو ينعن كذا برنامج تشين تهجم رون بزاريو بينعن كذا برنامج تشين إذا نلاشو يك أربنا بركاتو تشين بسوشيال ميديا ويمن ناق أو إجيك سنعيا تواكي كأسرة سمنت أمت ولا ببيزنس وست يلا عندهم دعمو بثلا يو بقدرات سراوش لي يميسات تفنو مانو انا بولت متوشي متوام ساشي ولا سوسم متوشي فولوس بيرني ساعات نون متاكل ملا بولت بتعم عم سجلنا له بتعم دس بلون يوتيوبونم تي فيونم مكتات تلو تي في شانل له سوشيال ميديا نتقول لما نقدر جيب بتعم بمية بالدرجة تكمل يال سويت من صورن انديا كوت عدل قال بتلاقي كجزيو قايم التا هون انين بزوج سويت كبالغزي جاي متى بزنس مان بلونو ميتارو የመጣው በዚህ በሶሻል ሚዲያው ነውና ያው ሶሻል ሚዲያ በጣም አግዞኛል እኔ ስለዚህ ይሄ ዝና የመጣው ድንገት ሳይታሰብ እንደምታት ሳይሆን ከብዙ ልፋቶች በኋላ ከብዙ ጠውረዶች በኋላ ነው ማለት አዎ ይሄ ቢዝነስ ላይ ነበርኩት በጣም ብዙ አመት ነው ብዙ ድካም ነበረበት ግን ይሄ የመታወቁ ነገር ከመታት ጋር ይገናኛል ለምን ጀስት እቺን ሁለት አመት ሶስት አመት ነው በዚህ ዘመን እኮ ማንንም ሰው ማይታወቅ ሰው ሁለት ቪዲዮ
አንዳንድ ሚሊዮን ወይ 2 ሚሊዮን ቪው ያገኘ ቪዲዮ ከሰራ ፌመስ ይሆናል። ፌመስ መሆን እኮ ቀላል ነው አላው። አዎ ፌመስነቱን ግን ተወዳለ መንሱ። መሃል ላይ ደረስኩና ጠላሁት። በተለይ አሁን አንገስክሽኝ። ኦ ማይ ጉድነስ በእውነት ስፔሻሊ ፕራይቬሲን በጣም ይወስድብሻል። በጣም ብዙ ቦታ ስትሄጂ ኤቭሪቢዲ ያቅሻል። የሆነ ስተት ካንቺ ኤክስፔክት አይደረግም። እንደሌላ በቃ በሌላ ሌቭል ነው የሚታየው። ሁሉም ካሜራ ነው ሁሉም። እኔ በጣም ብዙ ጓደኞቼ ጋር ሆነ ጋጣሚ ስገናኝ ገና ከሆቴሉ ሳልወጣ ፖስት ተደርጎ ምናምን አያለው ፎቶውንና በጣም ነው የሚገርመኝ። አሁን ላይ ያለው የሶሻል ሚዲያውም ነገር ሆነ ታዋቂ ሰው ውጪ ሲገኝ የሆነ ነገር ካደረገ ያው ወዲያው ፋንሶ መልካም። አንተ ግን አድናቆት ብቻም አይደለም ገባሽ? እኔ አይ ዶንት ኖ ለምን ሰዎች ብዙ ጊዜ የሆነ ነገር እንትን ሲሉሽ በኔጌቲቭ ኢነርጂ በመጥፎ ነው የሚጠቀሙበት እንጂ በጥሩም ኢቭን እኮ አይጠቀሙበትም። ሰው ወድቆ እኮ ዛሬ ማንም አያነሳውም፣ በፎቶ ነው ሰው የሚያነሳው። ፎቶ አንስተውት ቪዲዮ አድርጎት ከዛ ከሞተ በኋላ ነው የሚያነሳውና ትንሽ እንትን ብሏል። ግን ያው ፈጣሪ ተመሰገነ ይሁን ያው እኔ እስልምና እምነት ተከታይም ስለሆንኩኝ አኗኗሬም ጥንቃቄ የተሞላበት ኑሮ ስለምኖር ከሶሻል ሚዲያውም በፊት አሁንም በፊትም ተጠንቅቄ ነው የምኖረው። ኢትስ ጉድ ጥሩ ነው ማለት ነው። ግን አንተ እነዚህ ሰዎች ይሄንን ፎቶ እንዳያወጡት ወይም መጥፎ ነገር እንዳይወራ ብለህ ከማንነት ወይም ማድረግ ከሌለብህ ነገር ተቆጥበህ ታውቃለህ? ድሮ መጥፎ ነገር አላደረግም፣ መንሶር ዛሬም መጥፎ ነገር አያደርግም። ግን የሶሻል ሚዲያው ደግሞ መምጣት የበለጠ መጥፎ ነገር ውስጥ እንዳልገባ ማየን ቦታ ላይ እንዳልታይ በተለይ ከእምነቱ ጋር በተያያዘ ሞር አሁን እኔን እስልምና እምነትም ተከታይ ስለሆንኩኝ ወደ ከእስልምናው የማይፈቅድለት ቦታ አለ። በሸሪያው የማይፈቀድ በአስርቱ ቃላት የማይፈቀዱ በኦርቶዶክስም በሸሪያም እኮ የማይፈቀዱ የሚከለከሉ ቦታዎች አሉ አይደል? እንደ ሃይማኖት ስንወስደው እነዛ አይነት ቦታዎች ላይ እንዳልገኝ አድርጎኛል። እንግዲህ ያው በብዛት ሶሻል ሚዲያውን ስናነሳ ቲክቶኩን ማንሳት ግድ ይላል እና በቲክቶኩ ላይ የተለያዩ ወጣቶችን ስራ የሚጀምሩበትንም ገንዘብ በመስጠትም ሊሆን ይችላል። እንደውም አንዴ ያየሁት ቪዲዮ አለ። አንድ ጀብሎ ነው እና ሙሉ እቃ ገዛኸው እና ለሱ ያው ብሩን ሰጠኸው፣ ምናልባት አንድ ሳምንትም ከዛም በላይ ሊሆን ይችላል የሚወስድበት ያንን ለመሸጥ። ከዛ ደግሞ ለሆነ ልጅ ሰጠኸው የገዛኸውን። ስለዚህ ሁለቱንም ጠቀምካቸው ማለት ነው። በጣም ደስ የሚል ተግባር ነው። በዚህ አጋጣሚ ቴንኪዩ ልልክ እወዳለሁ። እንዴት ታየዋለህ ግን ሶሻል ሚዲያውን? አሁን በብዛት አንዳንድ ሰዎች መቅረጹ አስፈላጊ አይደለም ምንድነው፣ እውነቱን ለመናገር ሶሻል ሚዲያው ትንሽ አሁን ባለበት ሁኔታ የውሸት ማለት ይቻላል። እርዳታውም የውሸት ሲሆን ታየዋለሽ፣ በጎን ብሩን ሲቀበሉ ታያለሽ። አሁን ደግሞ ፋሽን አምጥቷል። ይህን ነገር ካረክ 10,000 ብር እሰጥሃለሁ ይላል። ያን 10,000 ብር ይሰጠዋል። ኦፍኮርስ ግን ለጓደኛው ነው። እኔ ብዙ ሰዎችን አይቻለሁ እንደዛም ያደርጉ። የሆነ የሞባይል ቤቶች ኦር የሆነ መሸጫ ቤቶች፣ እዚህ ላይ 3 ሰዎችን ሜንሽን ያደረጋችሁ ሰዎች ይሄን ሞባይል እንሸልማችኋለን ይባላሉ። የ100 ምናምን ሺህ ብር ሞባይል እኔ 99% በሚባል ደረጃ እንደዚህ ሽልማት የሚባሉት ላይ በየጊዜው የኔ ስም ይጻፋል። አንድም ደግሞ ሸልሞኝ አያውቁም። ውሸት መሆኑን ማቆም አንድም በዚህ ነው። የሆነ ሰዓት ግን ቪዲዮ ቀርጾ ፖስት ሲያደርጉ ደግሞ ታያለሽ። ጀስት ወይ እዛ የሚሰራ ሰው ሊሆን ይችላል ወይ የሆነ ሰው ሊሆን ይችላል። እና ይሄ ውሸትም ስለዚህ እንረዳለን በሚል ስም የተለያዩ ቪዲዮዎችን እየተቀረጸ የሚደረግ ነገር ነው። አሁን በይበልጥ እንዲያውም እኔም ሆንኩ አብሬያቸው ሶሻል ሚዲያ ላይ ትንሽ ፎሎወርስ ያላቸው ልጆች ጋር በጣም እየሰራንበት ያለ ነው ይሄንን ነው። በተለይ ከእርዳታ ጋር በተገናኘ እውነቱን ለመናገር ከማንም ሶሻል ቲክታክ ሲመጣ የመጀመሪያው በሚባል ደረጃ እየቀረጽኩ ነው የነበርኩ ብር የምሰጠው። ብዙ ሰው ተምሮበታል። ብዙ ሰው ከዛ በኋላ እየቀረጸ መስጠት ጀመረ። ቪዲዮ ቫይራል ይወጣል፣ ላይክ ያገኛል፣ ምን ያገኛል ምናምን ደስ ይላል። አሁን ግን ያ ነገር የውሸት መሆን ጀመረ። ከሆነ ሰው ገንዘብ ወስዶ የሆነ ቦታ እንትን በማድረግ ትንሽ በዛበት፣ የሆነ ጥሩ ነገር ያለው ነገር በዝተውበታል። እና ያው እሱ እንግዲህ ወደፊት እየጠራ መምጣቱ ስለማይቀር ይስተካከላል ብዬ አስባለሁ። እንዲሁ ከልገሳ ጋር ካነሳን አይቀር ኩላሊት መለገስም ያው ልገሳ ነው። በአንድ ወቅት ኩላሊቴን የምለግሰው ለዶክተር አብይ ነው ብለሃል። የተለየ አጋጣሚ ያለ የተለየ አጋጣሚ ሆኖ ኖሮም ሳይሆን ያው ፕራይም ሚኒስቴራችን በጣም የምንወደው የዓለም ሎሬት ክቡር ዶክተር ፕራይም ሚኒስትር እሳቸው ለኢትዮጵያ አሁን እኔ ባለሁበት ሁኔታ ይሄ ጄኔሬሽን ይሄ ትውልድ የሚያውቃቸው የሚታዩ በጣም ብዙ ነገሮችን
እየሰሩ ለትውልድ የሚተልፍ ነገር ከችግኝ ጀምሮ ከኢንፍራስትራክቸሩ ጀምሮ የሚሰሩ ነገሮች ከሌላው ዓለም ፕራይም ሚኒስተሩ ሌላ ዓለም ሂዶ ሲመጣ ያየውን ነገር አገሩ ላይ ማድረግ ነው የሚፈልገው ከባሽ ያንን ነገራቸውን በቲቪም ሳይ ስብሰባ ላይም ተካፊ እየሰማ ያላቸው ራይ ያላቸው ህልም እቺን አገር ወደ ምን አይነት ከፍታ ሊያወጣት የሚለው ነገር ሳስበው ከልቤ ነው የምወዳቸው ከልቤ ነው የማከብራቸው በሆነ አጋጣሚ ጋዜጠኛው ኩላሊቴን ለማን ነው የምትሰጠው በሚል ጥያቄ ጠየቀኝ ያው ለማን ነው የምትሰጠው ኦፍ ኮርስ ለእናቴና ለፕራይም ሚኒስተሩ ብዬ መለስኩኝ ያው ከዛ በኋላ ሁሉም ሰው ሰማ አንቺም ሰምተሽ ያው ጋዜጠኞችን ማለት ነው ያው ሰው የፕሬዝዳንትነቱ ጉዳይስ እንዴት ነው የምትሰጠው የፕሬዝዳንትነቱ ጉዳይ እነሱን ለመናገር በደንብ እየሰራሁበት ነው አንዳንድ ትምህርቶችን እየተማርኩ ነው ያለሁት መጽሐፍትን እያነበብኩ ነው ያለሁት በተቻለኝ መጠን የትምህርት ስኬሌን ከፍ ሊያደርግ የሚችሉ ነገሮች ላይ ትኩረት አድርጌ እየሰራሁ ነው ማለት ነው በእርግጠኝነት ፈጣሪ ካለ ከቀጣይ 7-8 ዓመታት በኋላ መንሱር ሚስተር ፕሬዝዳንት ብለሽ እንደምትጠሪኝ እርግጠኛ ነኝ ያደርሰንና ለዛ እኔም ለመጥራት ያልቀኝ አሜን እንግዲህ በአንድ ወቅት የግል ህይወትህ ላይ ስታወራ ከዚህ በፊት አግብተህ እንደነበረ ከዛም አሁን ሲንግል እንደሆንክና እስቲ ስለ ፍቅር ህይወትህ እናውራ ፍቅረኛ አይደል ፍቅረኛ አሁን ምንድነው መሰለሽ ደስ ይላል ፍቅረኛ ሲኖር ደስ ይላል ግን ያው እኔ በእስልምና እምነት ተከታይም ስለሆንኩኝ ከእምነቴ ጋር ነው ሁሉንም ነገር አንድ አድርጌ የሚሄደው ለምን የሰው ልጅ ኦርቶዶክስ እምነት ተከታይ የሆነ ሰው አስርቱን ቃላት አምኖ ከተገበረው በህይወቱ ደስተኛ ይሆናል ብዬ አስባለሁ በህይወቱ ሰላም ይሆናል ብዬ አስባለሁ ምንም ባለው ነገርም ደስተኛ ሆኖ ይኖራል ብዬ አስባለሁና በያንንም ነገር ስለማቅ እኔም እንደ እስልምና እምነት ተከታይ ሸሪዓ የሚያዘው ነገር ነው ማደርገው በሸሪዓ አስተምሮ ጋርልፍሬንድ ምናምን ፍቅረኛ የሚባል ነገር አይፈቀድም ኢቭን ሴት ልጅ ለትዳር መታጫት ከሆነ ሰው ባለበት ዘመዷ ባለበት ተሸፍና ማንሳት ትችላለች አሁን ይሄ ኒቃብ የሚባለው አለ አይደል አንድ ጊዜ አንስታ ማየት ትችያለሽ ሂጃብም ከሆነ ደግሞ ያው ጸጉራንም ማየት ፈልጋለሁ ካልሽ ያው ነገሩ ጸጉሬን ለምን እንጂ ጸጉራንም ማያለው ይባል ይባል ያንን አንስቶ ማየት ይቻላል አንድ ጊዜ ደን ከዛ በኋላ ያለው ነገር አሁን ዘመን ባመጣው ሁኔታ ምናልባት ቴሌፎን ሊደውል ይችላል ምናምን ካልሆነ በስተቀር አንዳንድ ፕሮግራሞችን አረንጅ ለማድረግ ካልሆነ በስተቀር ደጋግሞ ማየቱ አይፈቀድም ፍቅረኛ የሚባለው ነገር ወርዱን ጭራሽ በእኛ ሃይማኖት ስለሌለ መንሱር ቀኝ አይደለም ያረፈባትም ሴት የለች ያው እንግዲህ ወንድ አይደለም ምንስ አይኔ ሊያርፍበት የሚችለው ሴት ላይ ነው እና እንደዚህ አይነት ነገሮች ይፈጠራሉ ግን ያው ከሃይማኖቱ ጋር ስለማይፈቀድና ማች ስለማያደርግ መንሱር ለትዳር ራሱን እያዘጋጀ ነው 70-80% ደርሻለሁ አሁን 100% ለትዳር 100 ለመሙላት ራሴን ሳዘጋጅ ዘ ሴም ዴይ አገኛለሁ እነጋገራለሁ ኦኬ ጥሩ ነገር ካለ ኒካ አረጋለሁ ማለት ነው በሸሪያው ሃይማኖቱ በሚፈቅደኝ መንገድ አግብቼ ትዳር እኖራለሁ ለምን ትዳርን ኦፍ ኮርስ አይቼዋለሁ ልጅም አለኝ አንድ ልጅ አለኝ ከዚህ በኋላም ልጆች እንዲኖሩኝ ሚስቶች እንዲኖሩኝም እፈልጋለሁ በአንድ ወቅት በሶሻል ሚዲያው ላይ ታክ ያፈቀረች ሴት ነበረች ትምጣና ችግር የለውም በእስልምና ሃይማኖት ደስተም ይቻላል ደርባት አለ በላ እንዴት ነው አገኛት እውነቱን ለመናገር በጣም ብዙ ሰዎች ሶሻል ሚዲያ ላይ ራሳቸውን ቪዲዮ ፖስት ያደርጋሉ ኢቭን ሜንሽን የሚደረግብኝ ብዙ አለ ግን አሁን ወደ አንቺ ስመጣ ራሱ የሆነ ሜንሽን አድርገውብኝ ያየው ነበርና ሴት እህቶቻችን ሁለት ነገር ነው አንደኛው ያው እኔ መንሱር የሚባል ነገር ስም ሲጠራ ብዙ ሰው ምንድነው ደግሞ ብሎ ስለሚያዳምጥ ቪው ሊያገኙ ነው ላይክም ፎሎወርሱንም ሊያገኙት ነው አንዳንዱ ደግሞ ሪል ከሚያይሽ ነገር እኛ ሰዎች ስንባል በተደጋጋሚ ስናይ ያንን ሰው ሴትም ሆነ ወንድ ወደ ፍቅር ወደ ለነገር የመግባት ነገሩ ይፈጠራል ሁለተኛው አፍቃሪ ካለ ግን አሁንም በሩ ክፍት ነው እንጂ ከፍራቻ አይደለም ወይ አይደለም እኔ ምንም በህይወቴ የምፈራው ነገር አምላኬን ብቻ ነው ከዛ በተረፈ ማንንም ፈርቼ ማጉደድ አልፈልግም ህሊና የሚፈቅደውን ነገር ነው ማድረግም የሚፈልገው የማደርገው ነገር ከባህሌ እንዳይወጣ ከሃይማኖቴ እንዳይወጣ የከሌ ልጅ እኔ አያባቴን ስም እንትን ማስተረግ አልፈልግም የእናቴን ስም እንዲጠራ አልፈልግም አሁን ደግሞ ሶሻል ሚዲያው በጣም አግዝፍ ሆኗልና ይሄ በገዘፈ ሰዓት
አሁን የናትሽ ያባትሽ ምናምን አይደለሽም የባህል የኦሮሞ ምናምን እኔ ኦሮሞ ብሄር ነኝ የኦሮሞ ምናምን አይደለሁም ያገር ሁኛለሁና ይሄ የሚወድሽ ማህበረሰብ ባንዴ ነው እንትን የሚያደርገውና ስለዚህ ያንን እንትን ጠብቄ ነው የሚሄደውና ዛሬም ወነት አፍቅር ያለው በቃ መኖር አልቻልኩም ምናምን የሚል ካለ ባክሽን እቺም አንቺ ነው ኮንታክትም ያረጉትና ከበጣቢያዎች በኩል ትምጣ ትምጣ ችግር የለውም አንድ ልጅ አለኝ ብለኛል ከልጅ ጋር በተያያዘ ባደጉት ሀገራት ላይ የተለያዩ እንግዲህ ቴክኖሎጂው ጥግ ላይ ደርሷል በቴክኖሎጂ ልጅ ይወለዳልና እስቲ ከዚህ ጋር በተያያዘ አንድ ሚዲያ ላይ ስታወራ ስለሰማው ነው ፍላጎት አለክ ወይስ ቴክኖሎጂውን መደገፍ ወለቱን ለምናገር ሁሉም ነገር የፈጣሪ ስራ ነው በተለይ ከመወለድ ጋር በተያያዘ ግን አሁን ባለው ቴክኖሎጂ ደግሞ ደብል ማድረግ ነገርም ይኖራል የወንዱንም ወስደው አስቀምጠው ከተወሰነ ጊዜ በኋላ ከሴቷ ጋር ድሮ ማዳቀል የሚባለውኛ ምናቀው ከእንትን ጋር ነው ምንድነው ዶሮ ዶሮ ነው ብቻ ከሆነ ከእንስሳ ጋር ከምናምን ጋር ነው የሚባለው አሁን ግን ሰው ራሱ ተጀምሯል ቴክኖሎጂው አድጓል ማለት ነው ስለዚህ ያንን ምንድነው አጋጣሚ ሆኖ አንቺ የሰማሽው ያው ከድሜ ጋር በተያያዘ እንደጠቀ ሲጠይቁኝ እርጅናው እየመጣ ነው ምናምን ሲሉኝ ያው ምን ችግር አለው እኛ እኮ እንደዚህ ማድረግ እንችላለን የሚለውን ነገር ነው ያመጣሁት እንጂ ይሄን ያክል በትክክል ፍላጎት አድሮብኝ አይደለም ግን ዘመኑ ያመጣው ነገር እንቅድም እንዳልኩሽ ሃይማኖቴን የማይነካ ከሆነ ባህሌን የማይጋጭብኝ ከሆነ በደንብ ዩዝ ማድረግ ፈልጋለሁ እንትኑን ማድረግ ፈልጋለሁ እዛ ውስጥ መኖርን ፈልጋለሁ አዎ በጣም ደስ ይላል ወደ ቲክቶክ እንመለስና በርካቶች በቲክቶኩ ከአንድ ሺህ በላይ እንግዲህ ፎሎወር ያለው ማንኛውም ሰው ላይቭ ላይ ገብቶ ገንዘብ መስራት ይችላል ላይቭ ላይ ደግሞ ስናይ በርካቶች እስከ ሌሊት ቀኑን ሙሉ ነው የሚውሉት ላይቭ ላይና ጥቅም አለው ስራ እንደመፍታት አይቆጠርም ያን ያህል ከጊዜውን ከማቃጠሉ በላይ የሚገኝ ትርፍስ አለ ወይ በዚህ ላይ ምን ትላለህ እንግዲህ ምንድነው ወለቱን ለምናገር ጌም መጫወት ሁለት ነገር ነው ነኝ አንደኛ በተለይ አረብ ሀገር ያሉ እህቶች ናቸው የሚሰጡት እማልቀበለው ነገር አረብ ሀገር ያሉ እህቶቻችን ሰርተው ደክመው የሚያገኙት ኢንካም በጣም ትንሽ ነው እናታቸውን ይረዳሉ ቤተሰቦቻቸውን ይረዳሉ በዚህ ላይ ደግሞ ለጊፍት ለጌም ይሰጣሉ ኢቭን ለማያውቁት ሰው ቴንክ ዩ እንኳን ለማይባሉበት ነገር ያን ነገር ሲያደርጉ በጣም ፊል አረጋለሁ ለኔም ይሰጡኛል ኦፍ ኮርስ እኔም አንዱ ተጠቃሚ ነኝ እኔ አሁን ማላቃቸው ሰዎች ናቸው አንበሳ ነው ያው ትልቁ ጊፍት አንበሳ ከነ ልጁ ምናምን የሚባል ነገር አለ ኦልሞስት ወደ $300 ዊዝን ጀስት ሰከንድ ወደ አንቺ አካውንት ይገባል ይሄ ቀላል ነገር አይደለም አረብ ሀገር ያሉ እህቶቻችን በዚህ አጋጣሚ ጌም ስትሰጡ አሁን አንዳንዴ ለርዳታ የሚሰበሰብ ነገር አለ ሰውየው ራሱ የተቸገረው ሰው በአካል መጥቶ አካውንት ኑሮት እዛ አካውንቱ ላይ ጊፍት የሚሰጪው ነገር አለ ያ በረከት ነው ምንም ማለት አይደለም በአንድ ለሊት ከ3 ሚሊዮን ብር በላይ ተሰብስቧል ባይዘው በቲክቶክ ታሪክ ይሰበሰባል እንደዚህ ነገሮች ይፈጠራሉ ይሄ ነገር ሲሆን ደስ ይልሻል ያስደስትሻል ከዛ በተረፈ ግን ዝም ብሎ ከጠዋት እስከ ማታ ለሊቱን እዛ ላይ አድሮ የሚጫወቱ ሰዎች ኦፍ ኮርስ ጥቅም ያገኛሉ ቢዝነስ ነው ዶላር ነው አካውንታቸው ላይ የሚገባው ስቲል በዶላር ዩዝድ ሮ ማድረግ ይችላሉ በኢትዮጵያ ብርም እዚሁ ወደ አካውንታቸው አስገብተው ዩዝድ ሮ ማድረግ ይችላሉ በአንድ ለሊት $200 የሚሰራ ሰው እናት የምንሆን ይሻል ከቤትም አይወጣም ወንም ከቤት አይወጣም ላይት ካለው ኢንተርኔት ካለው የሚበላ ነገር ካለ ቁጭ ብሎ ነው የሚያድረው ቁጭ ብሎ ነው የሚውለው የሶስት ሰዓት ይተኛል በቃ ተነስተው ቲክቶክ ላይ ነው ያለው ስለዚህ ከጉዳቱ ጥቅሙ ያመዝናል ጥቅሙ ያመዝናል ግን ምንድነው ጌም በሚጫወቱበት ሰዓት ይሄ ከባህል የወጣ በጣም አስጸያፊ የሆነ ቅጣት የሚቀጡት ነገር አለ በተለይ ሴቶቻችን በእስልምናው ሙሰጂ በኦርቶዶክስ እምነቱ ሙሰጂ ሴት ልጅ መገላለጥን በፍጹም ሃይማኖት የሚፈቅድ ሃይማኖት የለም ሻወር ሂደው ሻወር ቤት ውስጥ ሁሉ ስስ ልብስ ለብሳ ሰውነቷ እስኪታይ ድረስ እቺ ልጅ ነገ ልጅ ትወልዳለች ትዳር ይኖራታል አንዳንዱ ባለትዳር ነው እኔ ባለትዳር እንደዛ ሲሆን ባልየው ያን ነገር አይቶ እንዴት ከሷ ጋር እንደሚኖር ራሱ ይገርመኛል በጣም ይሄ ፐርሰናል ሊሆን ይችላል ግን ስቲል ልክ አይደለም ከባሽ ይፈልገ ጥቅም የሚያመጣ ብር የሚያመጣ ነገርም ቢሆን ስቲል ባህላችንን ማክበር መቻል አለብን ማንነታችንን ማወቅ መቻል አለብን ወንድየውም ደግሞ አረይ ምንድነው ይሄ በርበሬ በጥብጦ ፊታቸው ላይ የሚጠጡ አሉ ዱቄት ውስጥ የሆነ ነገር አድርገ ዘይት መሬት ላይ ድፋ የሚል ነገር አለ ዘይት ውሃራቸው ላይ which is weird የሆነ ቅጣት የሚቀጡ ሰዎች አሉ
እኔ ጫወታለሁ ጌም ኔቨር አንድም ሰው መንሱርን ከተቻለው የሚል ቪዲዮ ካለ ስቲል እንዲያገለጠኝ ፈልጋ ተጠቻለሁ እኔ መልቀጣም በቀጣም እኔ ምንድነው ማደርገው ለምሳሌ ውጭ ሀገር የሚኖሩ ሰዎች ጋር ነው ብዙ ጊዜ የሚጫወተው የሞባይል ካርድ እንዲሰጡ ነው ማረገው ተማሪዎች አሉ እኔ ጋር በብዛት ተማሪ ነው የሚመጣው እኔም በየቀኑ የ2000 ብር የ3000 ብር ሞባይል ካርድ ጊፍት ሰጣለሁ በነገራችን ላይ እኔም ማገኘው ጊፍት 100% በሚባል ደረጃ ከራሴም ጨምሬ ስጦታ ነው የምሰጠው ነው ኤቭሪ ሲንግል ዴይ ሚኒመም ከ1000 እስከ 3000 ብር ሞባይል ካርድ እያደልኩ ነው የሚሄደው በየቀኑ ይሄን ያክል ጊዜ ኦልሞስት ከአመት ከሁለት አመት በላይ ማለት ነው አሁን ደሞ የጀመርኩት እንትን አለ በተለይ ይሄ አዲሱ ጄነሬሽን ስለናት ብዙም ስለማያቅ ቪዲዮ ከፍቶ የናቱ ንግር የሚያጠብሰው 100 ብር 500 ብር እስከ 10000 ብር ሽልማት አለው እንደገና ደግሞ ብዙ ጊዜ ታወቀው ሚስት ነች የባለግር የምታጠበውና እኔ ደግሞ አሁን ምን ማረግ ጀመርኩ ባለግር እንዲያጠብ ላይቭ ላይ አስገብቶ ግር እንዲያጠብና እንዲያመስግናት ብዙ ባለ ተዳሮች አንድም ቀን ባለግሯን አጥቦ አያቅም አመስግኗት አያቅም አፈቅርሻለሁ ወድሻለሁ ብሏትም አያቅም ያንን ወርድ እንዲያደርግ አረጋዋለሁ እኔና በጣም ደስ ይላቸዋል እናቶችም ደግሞ ግር ስታጠብላቸው እግርሽን አጥባው ቀልማሚ ስላጠረ በፍጹም እንዲህ የሚያክል እንደው ተባረክልኝ ምናምን ነው የሚሉት ስሜቱ ቀላል አይደለም እና ይሄን ነው የምጠቀመው ይሄን ሲያደርጉ 5000 ብር 1000 ብር 100 ብር ማለት ሰጣቸዋለሁ ዘን ዛሬ በጥቅም በጊፍት ሊሆን ይችላል ነገ ከነገ ወዲያ ግን ያንን ነገር ይተገብረዋል ቤት ውስጥ ማለት ነውና ያን ነገር በማድረግ ነው እኔ ጊፍቱን ለነሱ ነው የምሰጠው እኔ ከራሴ ቀጣቱን በመልካም ነገር ነው ማደርገው ሰዎች እኔ ሳሸነፋቸው ሞባይል ካርድ ከዛ ይሞላል እኔ ካሸነፍኩ ሞባይል ካርድ ሞላለው ኢንኬዝ ደሞ ቀን ሆኖ ኮፊ ሾፕ ከሆንኩኝ ለሚያስተናግደኝ ዌይተር ወይ 1000 ብር ሰጣለሁ ብዬ ነው የምገባው ከዛ ካሸነፍኩት እሱም ነው ነገር ያደርጋል እኔ በቃ በእንዚህ አይነት ነገር እንጂ ይሄን ያክል ሪከርድ ተደርጎ የሚቀመጥ አሁን አንዳንድ በጣም የሚያስጠላ ነገር የምታዩ ነገር በእድሜ የእናቶቻችንን እድሜ ይዘው የሚያሳዩሽ አክት በጣም የሚያስጠላ ነገር ነው ሆን ተብሎ ደግሞ የሚደረገው ለምን ያ ነገር ሪከርድ ተደርጎ ፖስት እንደሚደረግ ስለሚታወቅ በቃ ማነች እቺ ሴት ብሎ ፎሎዋ ውስጥ ገብቶ ያያል ሰው እዛው ፎሎ አድርጎ ይቀራል የኛ ሰው ደግሞ ታውቂያለሽ ኔጌቲቭ ነገር ነው ብዙ ጊዜ የሚፈልገውና አሁን ግን ፎሎ ማንንም የሚያደርጉት የሚለው ነገር እየጠራ ወደፊት ዜሮ እንደሚሆኑ አቃለው ግን ክብራቸውን አተው ያ ቪዲዮ ሪከርድ ተደርገው ለልጆቻቸው ተቀምጠው በቃ ዊርድ የሆነ ነገር ነው የሚያደርግጠኛ ነኝ ከተወሰነ አመታት በኋላ ከዚህ ህይወት ሲወጡ ምን ሁኔ ነው ይሄን ቀን እንደዚህ ያደረኩት ብለው ራሳቸውን ይወቅሳሉ ብዬ አስባለሁ ልብሳቸውን እዚህ ድረስ አድርገው የውስጥ ልብሳቸው እንኳን እስክታይ ደረጃ ይሄ በፍጹም በቤትም ሃይማኖት ብትወስጁ ይሄን ነገር ነጋቸውንም ማበላሽ ነጋቸውንም የሚያበላሽ ነገር ነውና በጣም ምን ጠንቀቅ መቻል አለብን ኦፍኮርስ ገንዘብ ምናገኝበትን ሜትድ መውሰድ መቻል አለብን ጌም እኔ ስጫወት ወይ 2000 ሰው ወይ 3000 ሰው ሊያይን ይችላል ቀጣት ያለበት ቤት ግን ስትጂ 5000 ሰው ደግሞ ያየዋል እኔ የሚገርመኝ ይሄ ነው በቃ የኛ ሰው እንደዚህ አይነት ነገር ማይች ይወጣል ደግሞ ማለት ነው እና ያንን ያየ ሰው እሱም እንደዚህ ይሆናል ማለት ነው እኔ አሁን አንድ ሰው ለምን አያየኝም በምንም አይነት ተአምር እንዴዛ አይነት ነገር አልተጠቀመም እንግዲህ ጌም ስትጫወቱ ተለያዩ ሰዎች እንዳልከው ጊፍት ይሰጣሉና እነዛን ጊፍቶች ተሰበስብና አንተ ወደ ገንዘብ ቀይራለህ ለሰዎች ነው እርዳታ ማታውለው አንዳንድ በአላት ሲኖሩ እንደውም ያው ያለሁበትን ሆቴል ያወቃችሁ ይያልክ ላይቭ ላይ ቁጭ ብለህ ትሰራለህና እንደዚህ ስታደርግ እስቲ ያጋጠመህ ገጠመኝ ካለ ያጋጠመኝ ምንድነው ባልም በተመለከተ የሆነ ብዙ ጊዜ መመላለስበት ሆቴል አለ ሰውየው ኦልሞስት ከ30 አመት በላይ አስተናግዷል እዛ ቤት ላይ ግን ያው ላይፉ ብዙ ይሄ ነው የምትዩ ነገር አይደለም አጋጣሚ ሆኖ ምን እንዳርገለ ተፈልጋለብ የስጠይቀው ዩኒቨርሲቲ ተምሮ ጨርሶ ስራ እየፈታ ልጅ ነበርና ስለሱ ነበር የሚያወራኝ ልጁም ደግሞ ይሄ ላይፍ ያየው ነበር በአጋጣሚ እኔ ምን ኦፈር አስቀምጬ ነበር ያለውበት ነው ሆቴል አውቆ እኔ ጋር የመጣ ሰው 10000 ብር ተሸላሚ ነው ብዬ እናገር ነበር እንደድል ሆኖ ልጁ ቦታውንም ስለሚያቅ አባቱ ስለሆነ የሚያወራው ተንደርድሮ ብቻ ነው ተደረሰ እንትኑን ኮንቨርሴሽኑን ከጨረስኩ በኋላም ቢሆን ደረሰ ከሰውየው ጋር ያለውን ነገር ጨርሼ ግን እዛው ነው ያለሁት እኔ ሲደርስ እኔ ሰርፕራይዝ ነው የሆንኩት ከዛ ልጅ ነው እኮ ስለሱ ነው እኮ ማውራ ሲለኝ በእውነት በጣም ደነገጥኩኝ ያው ኦፍ ኮርስ ፕሮሚስ የገባሁለትን ነገር እዛው ላይቭ ላይ ሰጣሁት ከዛ በተረፈ ግን ብዙ ጊዜ የሚያጋጥመኝ ነገር ሰዎች ሲደሰቱ ታያለሽ
كايونو نجرس التادر جيلاتشو دس سيلاتشو إنهم دعمو كن سو يبلط الدس تعلو يعني نجرب ما درك كلني أملاكي نملمنا أملاكي هوي ست أنينا لست نملا ولمن بزوسه وتساتواتشو ما يساتوالو الله سلزي إن بنسو ترتما مدرنا الفلق بكا يالك تنينيون تنيش النجر يهون لسو مدرسنا لسو مهون النوم مفلق ولمن كزيد مي بوهلا هون أوردي يون الليفل لايدر سشالي يون مليون وتشالو بزا مليون لاي زيرو زيرو يتأمر شنو متجي ونجي من يتأمر ومتكني شو نجار إلا بتعام ببيلي نمي كتر بريالو سو يمينو رو لايف نو منسو زاري مينو رونا فتاري مسكن مشلو نجار دمو يا ركوب بهيد كوبة بوتا هي تياكي تياك علو كسي وستكالة سات علو الحمد لله هولي كسي مسات أول نجار أسكانوا لا ساتاني يقول في تندم ما أملاكنا يأكل إن أجر جنب تفترنا ويس دازيم التدرج يتلاقي قط أمير I think so إني بزوج زي راسين ستيك بتعم يواه يمبال يواه يمبالو صوت شلون بتفترو بقى فتارين دزارجو فترون يعني لبا من دنا ميبالا فارم من أمين باتي فارم من أمين يا دلهم ندام بزوج زي تيك توك لاي لايف لاي سويت قرن يا لونيال سجت أي من عمني لالو عوني سجت أي ميلو ورد نيني جن نانتا من دنيو ينورا تشونا يهونو بوتا لاي هونا تشو بچم سو سجت أي ميلش وي قرن يا ميلش يهونو متاي نگر سياينو يهونو نگر كالاي جزم بلو يسد بشمارن الزاد رجاي در سياسو الزاد رجاي در سو سجت أي ميبال قرن يا ميبال ملو مالة تارل سلازي كله مستطيع استستنيا لاتينك كفتفت روم كياسات دقيني مهبرسف وردمو يادكو بتا كبابي بتعام بمستط بمواد اندزي بفكر عبرو بمنور يميلو نقرنو يعلوني إلو بابور بچو متو ميبال قطر كتمانو بچو ميبال قطر كتمانو تولي جادكو تنا إنيا كبابي سو بتعام مستطعت عال كريستيان غوربيت يناتي مسلم نج كريستيان غوربيت أمارة الزاهدو أو منصوري جنا ككلين نات بيت كان تأيي تبال كونه يدكوت إذا أمارة دعمو كذي كورمو بيرسب كمسلمو بيت متى يوين بربري ست غزانة بير هيدام تأيي تبابال نو يدكوتنا يا ياسات دعين ما برسب إهين من نجار لسهو مهونن بالجنة تكوستك يعني. تكوستك يعني. إن ما تيم دمو هاي ما نوتيم من مكتلهم هاي ما نوت بتأم كمنم بلاي كمنم بلاي هي مسوات مدرك من مسوات رم يبانو. مستتن بتأم إنكريس لما يدرك بتشالج متن يجنزب ستو ثابت كم سايحون يحسب ستو ثام ستتني بتأم ركالو. بتأم ده سيلان منصور قريب زبو تاسايك منصور إنترفيو ملاي يطلع يبو تاوش ليش تيد تزعلت على. لا لا وابسته جنك على فاشن لي على استايت من مثلا زناتني متاي من دياو نيو ما تشارغوال كالسيوم شامو ميهم رباطو ميهم ندنو قرقراچوچو راساچو بتام يتدمموت سلازي مزنت ياسدستهنيال عندنا نغر اني مامنبت فرنجوچو توداي از ماي داي ميلوت زاري قني نو بلو ميلوتن نغر زارين نو منور مفلقو زارين يالچيني لبس اروگيم ميون سوان تكوشيات إلكتريك أو يكالين بإلكتريك كان اللي جنب كسر تكال جارين بس سوان تكوشي يوم يجنا على الجيش التوين تكبتشي موتات بدون نورين النورين إنجاي على قبة تعلو لاني من دونه من دون يبالو ساتسفاكشن يساتينيال كان يزاري نبيه سلام ماسف نجم دمو كان كل فيس النساء يوم جنب مرة تعات يعني بهيوتي أصلاً ساعات كله كأصلاً ساعات تكل بوهلا ياو ي alarm natural alarm wake up على يننا نكالو سوبي سكدالو كما نساتي بفيتا فاتارينا ما سجنالو لما مزو سوج للي تنية تو عينا تشو تاورو من نسوالو اقرات شو لما يسرح لا تشو عالو ما بزو ما تمال يعني دريسة تهين عملاك بيه كزاج نو مجمروك عنين الناك عنين برايت هارجيو نو مولو قدائم نورو منصور عال نورو فاكا زنت فافش ملو نو نيو تاونا بس دستين يالي كاشت توقع اللي قرنيت قل لجت يالانا كاشي توغالين كرومي تونتون لمن نغير دروم يغترلش كونش من البات لتاكي تشالش من البات مادام توشم لياكو يشلالو هاد شروب بي ميبال شي توالين ياغر دزي كدان علات لا جمد نغير علات تاوكالش اندي سمتش نو تاوكش اندي تاوكالش اندي تاوكالش اندي تاوكالش ناتوچاچن گاي تفام اه سلازي اسوان شتو ناتي بتام تود نبره مور دغمو ياو يسلمناو استمرو اند سننا نو ميايو شتون نصو مهونن بالش نغر تبقاقتش منورن حيمانوتو ياسو يازال
صدت على مهبر سبست ستنوري نسوه ليش موتاتن نسهنان بتأم إنكريج على رجال ناين يا أمنت شتون دمو أو إني بتأم موديلي هونونا مدة شو رسول عليه الصلاة والسلام إني أستمرياتن وردمو نبياتن ساتشو بتأم شتون يودونا بر لذي ساتشو يودونا نقدر دمو منصور مودير سلال لبت يبلت أشتو أدانو مكينا أشتو ألين بورس هاي أشتو ألين ونو نقدر لا يبلت أشتو ألين سنت أشتو ألين بيكوتا هو بزونه بس سامن تقوى كأراد تبلا أشتو جيفت بتولين يعني لذي مينيمم أربعة خمسة أشتو أنا رأني بلاش نو أو عند مو أشتو أدنا كلاين أو بيتام مينيمم ك سلاسة كأربعة شبر بلا ينونجي كزابط هاي تشارلا አሁንም የሽቶ ወጪን ቶታሊ አቆሚያለሁ ጊፍት ነው ይመጣል በቀለክ በቂኖሮን ሳይሆን ጊፍት ይመጣልኛል እንጂ የሽቶ እኔማ ደግሞ የሚያቆሰጎች ሲመጡ ጊፍት ላይቭ ላይም ገብተው ምን ላምጣለ ሲለኝ ኦ ፕሊስ ሽቶ ነው ምለው አዎ ያው እንግዲህ መንሱር ክላሲ ነው ለምን ይመጣልት አዎ ምን ያለው በቃ ያው ትፊታው ይዛል ይሄ እንኳን ብዙ አይደለም ትንሽ እቺ ጫማ እንጂ ሌላው እንኳን ብዙ ማለት ጫማ ስንት ነው ስቲል እንደ ነው ስቲል ውድ ነው ዞሮ ዞሮ ምንድነው መሰለሽ ሰዎች ብዙ ጊዜ ካንደም ሁለቴ ተናግረው ያለው ይሄን ነገር ውድም ቢሆን አሁን እኔ ለበስኩት ልብስ በኦሪጅናል ፕራይሱ አልገዛም እኔ ብዙ ጊዜ ሰዎች ከሆነ ሀገር ሊመጡ ሲሉ በፎቶ ይልኩልኛል ሴልስ ላይ አይተ በጣም ብዙ ወዳጆች አሉኝ በነገራችን ላይ የልብ ጓደኛ ግን የለኝም ግን ጓደኞች አሉ ይሄ በጣም የልብ ጓደኛሽ ሆኖ ኑሮሽን ምንሽን ቤትሽን የሚያክሰው እንደዛ ነው ብዙም ይለኛ አንድ ማክሲመም አንድ በማክሲመም ሁለት ሚኒመም አንድ ነው ያለኝ ከዛ በተረፈ ግን ሰዎች ከውጪ ሲመጡ ሴል በሚሆንበት ሰዓት ውድ ነገር ሲያዩ ገስታቸውልኝ ነው ማለት ነው የ100 ሺህ ብር ቃ በ20 ሺህ ብር ለብሳለሁ የ150 ሺህ ብር ቃ በዶላር ነው ያው የሚሆነው ስታስቢው 150 ሺህ ወርዝ ሊያደርግ የሚችል ልብስ በ30 እና በ20 ሺህ ብር ይመጣልኛል ኢትዮጵያ ላይ 80 ሺህ ብር 100 ሺህ ብር የሚሸጡ ሱፎች አሉ እነዛ ሱፎች ሴል በሚሆኑበት ሰዓት በ20 ሺህ ብር ያመጡልኛል ወይ በ10 ሺህ ብር ያመጡልኛል ያው ያንቺ ነገር ፈልጋውን ልብስ ለብሳ ቀለል አድርገህ በኦሪጂናል ዋጋው ሳይሆን ሴል ሱፎች ያመጡልኝ ይገዛሉ ብዙ ጊዜ ስክስኬታማ የምትሆኑ ስማርት ስትሆኑ ነው ብዙ ስማርት ሰዎች ደሃ አይደሉም በነገራችን ላይ ለዛም ነው ብዙ ጊዜ ላይ ሚዲያ ላይም ይሄን ያክል ብር 200 ሺህ 300 ሺህ አንብ የሰናገር ያው እኔ የተበዛበትን ፕራይስ ሳይሆን ሴል ያለውን ነው የምናገረው ትክክለኛ ዋጋውን ነው የጠየቀኛ ሰው እኔ የገዛሁበትን አልጠየቀኝም እኔ የገዛሁበትን አንቺ እንዳሁን ልጠይቅሽኝ ቢጠይቀኝ ትክክለኛውን ነው የምናገረው ግን ስንት አወጣ ሲሉኝ እኔ ይሄን ያክል ብር ነው ይሄን የሚያወጣው ብዬ ነው የምነግራቸው አንተ የገዛሁበትን ሳይሆን እቃው የሚያወጣው ነው በጣም አሪፍ መንሱር አሁን ላይ ምን ላይ ነው ያለው አሁን በስራ እንግዲህ ፈጣሪ መስከን በቅርብ ጊዜ ምን ጀምረው የሪስቴት ስራ አለን አፓርትመንቶችን ገንብቶ መሸጥ እንደገናም ደግሞ የውጭ ሀገር ኢንተርናሽናል የገልፍ ኢንጂነሪንግ ባለቤት ሆኛለሁ አሁን ያ ገልፍ ኢንጂነሪንግ በጣም ትልቅ ካምፓኒ ነው ከ17 አመት በላይ ኤክስፒሪየንስ ሊሆንና የማማከር ስራ የኮንስትራክሽን ስራዎችን ያማክራል በዛ የማማከር ስራ ላይ ሰፋፊ ስራዎችን ለመስራት እንግዲህ አሁን በተለይ አዲስ አመት እየመጣ አይደለ በዚህ 2023 ትላልቅ ፕሮጀክቶች ውስጥ ለመግባት ተዘጋጅቻለሁ ማለት ነው በጣም ደስ ይላል እንግዲህ ያሳካል አሜን ወደ ተመልካቾቻችን ከመንሱር ጀማል ጋር ያደረግነው ያለው ቆይታ አሁንም እንደቀጠለ ነው በቀጣይ ደግሞ በጨዋታ ፕሮግራማችን ተመልሰን እንገናኛለን በያላችሁበት መልካም ጊዜ ተመልካቾቻችን ተመልሰናል አሁን ወደ ጨዋታችን ነው የምናልፈው እዚህ ጋር 5-5 ጥያቄዎች ለኔም ለመንሱርም ፕሮዲውሰራችን አዘጋጅቷል ጥያቄዎቹን እኔ ማላቃቸው ስማያቃቸው ሄሎ በልቻለ ይባላል አሁን እንግዲህ ስለዚህ እኔ አነሳለሁ ላንተ ሰጣለሁ ትጠይቀኛለህ ደምሪስቲ ሌትስ ጎ ብስምላ ይሄ ማለት አንቺ ምትጠይቀው ነው እኔ ምጠይቀው ማለት ነው በገዛ እጄ ነው እንግዲህ አነሳውት ምንድነው አይ ምንም እለ ባልተዳረሽ ግን በዚህ አጋጣሚ ይሄ ለ ጥያቄ ነው የዚህ አይደለም ጥያቄው የሚለው ምንድነው ስንቴ አፍቅረሻል ስንቴ አፍቅረሻል ሁለቴ
ሁለተኛ ካፈቀሽ ፈጎና ሆነ ያለሽው ዋው አምስት አመታችን ነው አረባክሽ ዋው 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 እድለኛ ነጋሽ ዳትስ ጉድ ዳትስ ጉድ ደስ ይላል እሺ ስለዚህ አንተ አንስተ ደግሞ ለኔ ተሰጥኛለህ ይጠይቃል Okay, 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 okay. Bismillah, bismillah, bismillah. Kallalun. Kallalun, yargillun. Tee? Dino bizatu. Ashi. Kankil fesitnak a, yalle nubret habt hullu, wadmual yallem bittibbal, min tadargal. Oh, kabbardi yakeno. እነቱን ለመናገር መንሱር ከንቅልፉ ሲነቃ ምንም ነገር የለም ቢባል ኦፍ ኮርስ ያው የለበስኩት ልብስ ይኖራል ወጀን ልብስንም አይደለም የምትወስዱት አይደለ ምንም ነገር የለም ቢባል መስጂድ ገባለው መስጂድ ገባለው ወይ የመስጂዱ እንደምንም ሙአዚን መሆን ሙአዚን ማለት ይሄ አላሁ አክበር ይያለ ጥሪ የሚያቀርብ መመናን መተው ጸሎት እንዲያደርጉ የሚደረግ ነገር ነውና ወይ ሙአዚን ሆናለሁ ወይ ደግሞ ወደ መስጊድ ገባለሁ በቃ ጠቅልለ ጠቅልዬ ወደ እምነቴ በጥታ ወደ መስጊድ ገባለሁ ማለት ነው ስለዚህ ይሄ የሃይማኖት ተነካሬ ነው yes yes ስለዚህ ወደ ቀጣዩ ማለት okay ይሄ ፕሮፌሰር ኃይለኛ ነው ኃይለኛ ሰው ነው ባክሽ በጣም ፈራው አምሮሽ ያለቀሽበት ቀን በጣም ስክስክ ብለሽ እንግዲህ እኔ በህይወቴ በጣም በርካታ ሀዘኖችን አስተናግጃለሁ። ዋው በልጅነቴ ነው አባቴ ሞተው። ኦ ሶሪ ከዛ እናቴንም ሉዝ አደረኩኝ። ከዛ እንግዲህ አያቴን ነው መጨረሻ ላይ ሉዝ ያደረኩትና እነዚህ ሶስቱ ሀዘኖች ስቅስቅ ብዬ ያለቀስኩባቸው በህይወቴ ከባድ ፈተናዎች ናቸው። አሁንም ጠንክሬ እንድቆም ያደረገኝ ያን ያሳለፍኩት ሀዘን በራሴ እንድቆም ነገሮችን ማለፍ እንድችል አድርጎኛልና ያን ዋው ጠንካራ ነሽ እሺ አሁን ደግሞ የኔ ነው የኔ ግን በዛ ምንድነው ሰላልኩ እንትሩን ብዙ ነው ምን ተብሎ ነው ነገር ኦሽ ወይ ምን ነው ምን ነው ምን ነው ሞት ትፈራለህ መንሱር ያቀኑ ትፈራለህ ለትሞት 24 ሰዓት ቀረ በትባል ልታደርግ የምትችለው ሶስት ነገር ምንድነው? ለሞት 24 ሰዓት ቀረ ቢባል የመጀመሪያ ማደርገው እናትና አባቴን አገኛለሁ። እናቴን አግኝቼ ይቅርታ ጠይቃታለሁ። ያስቀየምካቸው ነገር አለ? የለም በፍጹም። ግን የእናት ነገር ለኛ በጣም ትልቁን ያንበሳውን ድርሻ የሚይዘው በእስልምና እምነት ላይ የእናት ነገር ነውና እናቴን አገኛታለሁ። ኢሚዲየትሊ እናቴን እንዳገኘኋት የመጀመሪያው ያንኑ ቀን ወደ መካ ሄዳለሁ። ኡምራ ካዕባ ይባላልኛ ሀገር በእኛ እምነት እዛ ካዕባ ላይ እቆያለሁ። ሶስተኛው በጣም ከፈጣሪ ጋር ሊያጋጭኝ ይችላል ብዬ ተሳሳትኳቸውን ስተቶች በተቻለኝ መጠን አይምሮ የሚያቀውን ነገር ሰዎች ካሉ እነዛ ሰዎች ጋር ደውዬ ይቅርታ ጠይቃቸዋለሁ። ይቅር እንዲሉኝ አረጋለሁ። ለምን አንዳንዴ በእኛ አስተምሮ በፈጣሪ ስልጣን ብቻ ይቅር የሚባሉና የፈጣሪ ስልጣን ያልሆኑ የሰው ነገሮች ይኖራሉ። አሁን ለምሳሌ ከገንዘብ ጋር የተያያዘ ያንቺ ገንዘብ ቢኖርብኝ ያን ገንዘብን መክፈል ባልችል የፈጣሪ ጉዳይ አይደለም። አንቺ ይቅር እስካላልችኝ ድረስ ስቲል ፈጣሪ ይዘዋል ያን ነገርና ይደውዬ ይቅርታ እጠይቃለሁ። እነዚህ ሶስቱን ነው ማረግ የምችለው። በትክክል ተመልሰሽ ከባድ ነው ግን አድርገው አድርገው ሲጣራ ደረጃ ነው ነው ያደሰው ነው የሲጣን ጆሮ ይደፈን የሲጣን ጆሮ ይደፈን ይባላል። እሺ ወደ እኔ ጥያቄ ይመጣል። ወሽ እኔ እንኳን ዝም ብዬ ያነሳው ልስጥ። ያንቺ ግን ሳይዛቸው ራሱ ትንሽ ነው። እሺ
ادمي لا يلا تشونا تمشي اني مكو 30 بلس لو كنت اسكاون درس او نو ساني لا انا كبرت 27 واو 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 بزو 27 توچن فطاريا نورش امين اوكي يا غوغلا منصور يا غوغو اندي قلل قلل برودوسراچن اندي تاغنيو لا اندي بتاو يوز نو አሁን በዚህ ወቅት ለአንድ ቀን መንግስት በትሆን ምን ታደርጋለ? አገሪ ላይ በተቻለኝ መጠን ሰላም እና በተቻለኝ መጠን መንግስት ይሞልድሉን ባገኝ የመጀመሪያ ከምንም በላይ መሰራበት በሰላም ላይ እንዲሁም በተጨማሪ ደግሞ ሙስና ከመሰረተ ተቻለ በጣም ይሄ ቢሮክራሲ የገቨርንመንት ኦፊስ ስትጂ ቢሮክራሲ የግል ኦፊስ ስትጂ ቢሮክራሲ በቃ አጥላልቆቹ በጣም ስራቸውን አጥላፉን ስሩ አብልብን አሁን አንቺም ጋር ቆስ መጣ ከበላይ ህጉን ጠብቂ ሪኩዌስት ያረኩት ነገር ታች ያለው ይው ያማላለሰኝ እሱ ጋር ሲሄድ የለም ደሞ ተብዬ ነው ታማኝ ይባላልና እንደዚህ ነገሮችን በተቻለ መጠን እርግጠኛ ነኝ መንግስታችንን በሰፊው እየሰራበት ነው ብዬ ነው ማስበው በተለይ አሁን ከበፊቱ የተሻለ ነገር ነው ያለው ለምን ብትይኝ የመንግስት አሁን እየሰራ ያለው ነገር ሳይው የመስረቂያ መንገዶችን የሙስና መንገዶችን የቢሮክራሲ መንገዶችን እየቆረጠ ነው ያለው አንዳንድ ሐላፊዎች ጋር ግን ስትጂ ኢቭን ዛሬ እንኳን አጋጠመኝ ነው መነገርሽ ለጉዳይ ነው ሄድኩት ሰውየው ጋር ስፒከር ላይ አርጎ ነው የሚጠይቀው which is good በቃ ደስ ይላል ቶሎ የሚወሰን ነገር ወሳኝ የምትያቸው ሰዎች ደግሞ ያው ኤጃቸውም ኦልሞስት ከ50 በታችም ስለሆነ ያንግ ጀነሬሽን የሚባሉ ስለሆነ አንደርስታንድ ስለሚያረጉ እዛው ላይ ውሳኔ ሲሰጥ ምናምን አጋጣሚ ሆኖ አንቺ ጋር ለመምጣት ሰዓትም እንዳይልብኝ ብዬ ሌላ ቦታ ስለነበርኩኝ ለምሳ ሲወጣ ነው ያደረስኩት አለቃው ጋርና ስደርስ ወዲያው እኔ ብቻ አይደለሁም እነቱን ለመናገር ብዙ ሰው እየጠበቀው ነበር ስቲል ግን በር ላይ ቆሞ የሁሉንም ነገር ሰዎችን ጠይቆ ስፒከር ላይ አርጎ እየደወለ ከዛቸውን እየፈታላቸው ነበር እነዚያ ሊደሮች በእነት በጣም ያስፈልጋል ስቲል ደግሞ ትንሽ ቢሮክራሲ የሚፈጥሩብሽ የሆነ ሌቭል ላይ ያሉት በቃ አስቸጋሪ ሆኗልና እነሱ ነገሮች አስወግዳለሁ በተቻለኝ መጠን ደግሞ ድህነት ላይ ይሄ ከኑሮ ውድነት ላይም በደንብ ሰራለሁ በጣም ደስ ይላል ወዳኔ ጥያቄ ነው ኦኬ ከኔ አንዚ ጀለሰጥሽ ነበር ይሻላል መንሱርን ብትወኝ ምን ታረጋለሽ ጋዜጠኛ ባትሆኚ ምን ትሆኚ ነበር ጋዜጠኛ ባልሆን ተዋናይት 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 ኦ አርት አዎ የተማርኩት ቲያትር ካላችሁ በቲያትር ነው የተማርኩት ቲያትር ነው ግራጁዌት ያደረኩት ጎንደሪም ስለዚህ ኢትዮጵያ ውስጥ አለች የምትባል አክትረስ ትሆኛለሽ ዋው ደስ ይላል እየሰራውበትም ነው በርግጥ ደስ ይላል በጣም ዋው የመጨረሻ ነው እሺ በዚህ ምድር ባይፈጠር የምትለው ነገር ምንድነው? ነገር ግን የተፈጠረ ዘረኝነት በቃ እንደውም ሳጠርሽ እንደምለስኩት ዘረኝነት ባይፈጠር ደስ ይለኝ ነበር በጣም ይሄ የኔ ዘር ትልቅ ነው የኔ ሃይማኖት ትልቅ ነው መባባሉ ቢቀር ለምን እኔ ያንቺን ኦርቶዶክስነት አፕሪሼት ሳደርግ ያንቺን ኦርቶዶክስነት ያንቺን ክርስትና ሳከብር ነው እስልምናን የምታከብሪልኝ ስለዚህ እንደዛን ነገሮች በጣም እጠየፋለሁ ዘረኝነትንም በጣም እጠየፋለሁ በጣም ኦሮሞነቴ በኦሮሞነቴ አልደራደርም ፕራውድ ሆናለሁ ግን ከማንም ዘር የኔ ይበልጣል ነገር ነው አዎ አልገባምና የሰው ልጅ መቼም ያው የተወለደበት
እንት ሊኖር ይገባል ምንም ጥያቄ የለውም እና የዘረኝነት ባይሆን ባለው ነገር እኮ ፕራውድ መሆኑ ኖርማል ነው ተነስለኛል ነገር ግን አንዱም በሄር ካንዱም አበላለጡ ነው ችግር ይሆን ያለው አግራችንም ላይ ስለዚህ ዘረኝነት ባይፈጠር በሲለኝ ግዲ ጫታችን ይሄንን ይመስል ነበር እንዴት አገኘው ጥያቄዎቹ አይ ጥያቄዎቹ በጣም ፕሮዲውሰራችን በጣም ጎበዝ ነው ጥሩ ነው ግን ፈታኝ አይደለም ግን ስቲል ውስጥ ገብተሽ ደሞ በቅስበት ስለሆነ እየተመለሰ ያለው አይምሮሽን የሚፈትን ነገር ነው እና ደስ ይላል እነዚያ ነገሮች መኖራቸው ጥሩ ነው ጋዜጠኝነቱ ራሱ ምን ይሆናል መሰለሽ ይሄ ወጥ የሆነ ነገር ሳይሆን በእነዚያን ነገር ደሞ ሲታከልበት የበለጠ ደስ ይላል በጣም ደስ ይላል መንሱርዬ እንደው በስተመጨረሻ አሁን ላይ ሀገራችን ላይም እየሰማንም እያየንም ያለው ነገር አለ በተለያዩ ሶሻል ሚዲያዎች ላይም እያየነው ያለው ነገር ግብረሰዶማውያን እምንላቸው ሰዎች በተለይ ሶሻል ሚዲያ ላይ የሚለቁት ቪዲዮ ማአት ሺ ሰው ነው ገብቶ የሚያይላቸውና ወዴት ያመራን ነው የሚለው ነገር ያሰጋኛል አንተስ እንደ ተጽኖ ፈጣሪ ምን አይነት ሐሳብ አለህ እንግዲህ ምንድነው ሶሻል ሚዲያ ያው አጠቃቀሙን ካወቅሽ ስቲል ሶሻል ሚዲያ በጣም ጥሩ ነገር ነው እኔ ቃል በቃል የምናገረው ነገር ምንድነው የእንትናቸውን የጾታቸውን የቀየሩ ሰዎች ብዙ ጊዜ ሶሻል ሚዲያ ላይ ላይቭ ገብተው ይታያሉ መንሶር ሞባይል ካርድ ሲሞላ ወይንም ደግሞ እኔ ብዙ ጊዜ የምጠይቃቸው ጥያቄዎች አሉ ቲክቶክ ላይ ምንድነው የምትሰራው ምን አቺቭ አረክበት መልእክት አስተላልፍ እኔ ሶስት ጥያቄዎች ሁሉ እጠይቃለሁ ሰው እኔ ጋር ሲመጣ ገስት ላይ ማለት ነው ስለዚህ ይሄን ነገር በማረግበት ሰዓት እኔ ጋር የሚኖረው ሰው ወይ 1000 ሰው ነው ወይሽ አምስቱ ሰው ነው ሊያይኝ የሚችለው ኦፍ ኮርስ ከላይቭ ሲወጣ ከሁለት ሰዓት በላይ አልቀመጥም እኔ ብዙ ጊዜ ቲክቶክ ላይ ማታ ሁለት ሰዓት ከላይቭ ሲወጣ 40 50 ሺህ ሰው አይቶሃል ብሎ ደግሞ ይጽፍልኛል ያው ሲስተሙ አንድ ሰዓት የሚገብ ያየ 30 ደቂቃም አንድ ደቂቃም ያዳመጠ ይላል ካውንት ያረጋልና ያ 30 40 ሺህ ሰው ነው የሚደርሰው ወጥቼ ወዲያውኑ ወደ አልጋይም ሳልሄድ አንዳንድ ነገር ሳይ አሁን የምትዩን ሰዎች ተቀምጠው ሳያቸው 3000 ሰው ሲያያቸው ታያለሽ እነዚህ ሰዎች ከላይቭ ሲወጡ 100000 ሰው አይቷቸዋል ማለት ነው ስለዚህ የሰውን አይምሮ የመቀየር እንትናቸው በጣም ሲምፕል ነው ፈጣሪ ተመሰገነ ይሁን ኢትዮጵያ ውስጥ የምንኖር ወንዶች ሴቶችን ብንሆን ባህላችን ሃይማኖታችን ወደን አክብረን ስለምንኖር ለነዚህ ነገር ብዙም ችግር ይፈጠራል ብዬ አላስብም ግን ትልቁ ነገር ምንድነው በተቻለ መጠን ይሄን ነገር በመናይበት ሰዓት ሪፖርት ማድረግ ከተቻለ ገስት ላይ ሲገባ ሐሳብ ሳይሰጡ አሁን ብዙ ሰዎች ገስት ላይ ገቡና ተሳድበው ይወርዳሉ ገብተን ከምንሳደብ ሪፖርት ማድረግ እያንዳንዱ ሰው ገስት ድል አግኝቶ ሲገባ ሪፖርት አደረገ ማለት ያ አካውንት የበዛጋት ድል በጣም ሰፊ ነው ስለዚህ ስቲል አሁንም ክሬት ያረጋሉ ግን አንዳንድ ቲክቶክ ክሬት ስታደርጊው እስክታሳድጊው ድረስ ደግሞ ጊዜ ይፈጃል ስለዚህ ያንን እየተከታተልን ማድረግ ነው እንግዲህ ያው የሰው ልጅ በሚችለው አቅም ያንን ነገር አግሬሲቭሊ መቃወም መቻል አለበት መጠየፍ መቻል አለበት ከዛው እጪ እንግዲህ ምንም የምትዩ ነገር አይኖርም እሺ መንሱርዬ እንግዳይ ስለሆንክ በጣም አመሰግናለሁ የነበረን ቆይታ ይሄንን ይመስል ነበር ውድ ተመልካቾቻችን የዛሬው የኛ እንግዳ ፕሮግራማችን የስካሁኑን ይመስል ነበር የዛሬውን የኛ እንግዳ ፕሮግራማችንን እንድንቀርጽ የፈቀዱልን ማዚኪ አዲስ ቡቲክ ሆቴልን ከልብ እናመሰግናለን በዲኮር በኩል ደግሞ ናሆም ዲኮር ነው የዛሬው ስፖንሰራችን ማግኘት ለምትፈልጉ 22 ጎላጎል ግራውንድ ፍሎር ላይ ታገኙታላችሁ የዳቹ ግዙ እላለሁኝ የዛሬው ፕሮግራማችን ይሄንን ይመስል ነበር በሌላው በየኛ እንግዳ ፕሮግራማችን ተመልሰን እስክንገናኝ በያላችሁበት መልካም ጊዜ